ሰላም ጤና ይስጥልኝ አዲስ ኢንሳይት ዩቲዩብ ቻናል ተከታታዮች ይህ ስለ ጤናው ፕሮግራም ነው እንግዲህ እንደምታውቁት ተማሪዎች ወደ ትምህርት ገበታቸው ለመመለስ በዝግጅት ላይ ነው ያሉትና ከትምህርት ቤት ከወላጅና ከራሳቸው ከተማሪዎች ምን ማረግ እንደሚጠበቅባቸው በኮሮና ወቅት ምን ማረግ እንደሚጠበቅባቸው ግንዛቤ ለማስጨበጥ መተናል አብራችሁን ቆዩ ከዛሬ ድረስ ብዙ አይነት ኢንፎርሜሽኖች ብዙ አይነት ግንዛቤዎች ለማስጨበጥ ሞክረናል በየሚዲያውም በየቲቪውም ብዙ ስለ ኮሮናን ለመከላከል ምን መደረግ እንዳለበት ተምረናል ግን አሁን ትምርት ቤት ሲመለሱ አንዳንድ ቤተሰብ ራሱ ሊፈራ ይችላል እንዴት ነው የሚሆነው ብዙ ህጎች አሉ በሲዲሲ አሁን የወጡ ትምርት ቤቶች መከተል ያለባቸው ተጨማሪ ደግሞ በአጠቃላይ ህብረተሰቡ ቤት እንደ ቤተሰብም ሆኖ ወይ ደግሞ እንደ ተማሪም ሆኖ መከተል ያለባቸው ህጎች አሉ በመጀመሪያ ደረጃ አሁን ስለ ትምርት ቤቶቹ ስናወራ ትምርት ቤቶቹ ከመክፈታቸው በፊት ማሟላት ያለባቸው ነገሮች አሉ ሲዲሲ ባወጣው መመሪያ መጀመሪያውንም ትምርት ቤቶቹ በአጠቃላይ እጅ መታጠብን ማበረታታት አለባቸው እጅ መታጠብን ቶሎ ማለት ነው እንዴት ነው ይሄን ማረግ የሚችሉት ሁሉም ትምርት ቤቶች በየቦታው በየሽንት ቤቱም ሆነ በየእጅ መታጠቢያ አካባቢዎች በአጠቃላይ በስነ ስርዓቱ ውሃና ሳሙና መቅረብ መቻል አለበት ከተቻለ ደግሞ በየክፍሉ በየትምርት ያንዳንዱ ትምርት ክላስ ውስጥ የአልኮል እጅ መታጠቢያ መዘጋጀት አለበት ተማሪዎች ሲገቡ እጃቸውን ታጥበው አጽድተው እንዲገቡ ማለት ነው ከዛ ውጪ ሁሉም ተማሪ ማስክ መልበስ አለበት ይሄ እንደ ግዴታ መሆን አለበት ከዛ ውጪ ደግሞ ሰልፍ ላይ ወንድሮ እንደምናቀው ትምርት ቤቱ ሰልፍ ይኖራል አንድ ላይ ተሰብስቦ ቁጭ ብሎ መጫወት መብላት ይኖራል እነዚህ ነገሮች በተቻለ መጠን መቀነስ በአንድ ቦታ ብዙ ሰው አለመሰብሰብ ሰልፍ የሚለውን ነገርም መከፋፈል ወይ ማስቀረት የትምህርት ቤት ውስጥ የሚከሰቱትን ሰልፎች ማለት ነው ከዛ በተጨማሪ ማንኛውም አስተማሪ ተማሪ ወይ ደግሞ ስታፍም ሌላም የትምህርት ቤቱ ሰራተኛ ሊሆን ይችላል ምንም አይነት ምልክት ካሳየ መምጣት የለበትም መጀመሪያውን ወደ ትምህርት ቤቱ እንደስቻ ሳይሆን ሁሉም ትምህርት ቤት ውስጥ ስለ ኮሮና በየጊዜው በተደጋጋሚ ግንዛቤ ማስጨበጥ መቻል አለበት አንድ አስተማሪ ተማሪዎቹን በተደጋጋሚ መምከር በተደጋጋሚ ማስተማር ዲሲፕሊን እንዲይዙ ማድረግ አንድ ላይ ብዙ ሰዓት እንዳይቀመጡ ማስክ እንዳይቀያየሩ ማበረታታት አለበት ማስተማር አለበት አንድ ቦታ ብዙ እንዳይሰበሰቡ ማስክ እንዳይቀያየሩ ጻናት ናቸውና አንዳንዴ ያንተ ማስክ ያምራል ያንተ ማስክ እንቀያየር ሊኖር ይችላል እንደዚህ አይነት ነገሮች እንዳይከሰቱ አስተማሪም ሆነ ጠባቂዎችም ሆነ አንድ ላይ በመተባበር ተማሪዎችን ማስተማር መቻል አለባቸው በተለይ ትንንሽ ጻናቶችን ማለት ነው ሌላው ደግሞ በትምህርት ቤት ውስጥ አስተማሪዎች ስብሰባ ማብዛት የለባቸውም ተማሪዎች በሚወጡበትና በሚገቡበት ጊዜ ጭንቅንቅ እንዳይፈጠር ለምሳሌ ተማሪ በሚገባበት ሰዓትና በሚወጣበት ሰዓት የመጨናነቅ በሩ ጋር አካባቢ ያለውን ጭንቅንቅ መቀነስ አለባቸው ምሳ ሰዓት ለመብላት ሲወጡ ምሳ ቦታ ላይ ክፍተት መኖር አለበት ሲቀመጡ ርቀት መኖር አለበት የሚማሩበት ክፍል ላይ ቢያንስ ትምርት ቤቱ ከቻለ ማለት ነው በአንድ መቀመጫ አንድ ዴስክ እና ሌላኛው ዴስክ ቢያንስ 1 ሜትር ርቀት ላይ ቢሆን ይመረጣል በተጨማሪ ስፖርታዊ እንቅስቃሴዎች ያሉበት ቦታ ላይ ጽዳት ቢደረግ በየቀኑ ክፍሉ መጸዳት አለበት ቢያንስ አንድ ጊዜ ከተማሩ በኋላ በእያንዳንዱ ቀን ማለት ነው መጸዳት አለበት ክፍሉ እያንዳንዱ ክፍሎች የእጅ ንክኪ የሚበዛበት ቦታ ለምሳሌ የበር እጀታ የመስኮት እጀታዎች ስፖርታዊ ቁሳቁሶች እንዲሁም ደግሞ የምሳ መብያ ጠረጴዛዎች ላይ መማሪያ ጠረጴዛዎች ላይ እነዚህ ነገሮች በደንብ መጸዳት መቻል አለባቸው ስፖርታዊ ጨዋታዎችን ደግሞ መቀነስ ምክንያቱም ልጆች ናቸውና ያው ስፖርት እንደዚህ ጌም ነገር ካለ ወይ ውድድር ነገር ካለ የመሰብሰብ ሁኔታ ስለሚፈጠር እሱን ነገር መቀነስ ቢቻል ደግሞ አለማድረግ ይመረጣል በተጨማሪ ደግሞ ቢከሰተስ አሁን አንድ ሰው ስታፍም ሆነ አስተማሪም ሆነ ወይ ተማሪ ትምህርት ቤት ውስጥ በሚገኝበት ሰዓት ላይ ምልክት ቢጀምረው ምን ማድረግ ይችላል ለሚለው አስቀድሞ ማቀድ አለበት ትምህርት ቤቱ መጀመሪያውም ትምህርት ቤቱ መከፈት የለበትም ከአቅራቢያው ያለበት የኮሮና ሴንተር ጋር ግንኙነት ከሌለው በስነ ስርዓቱ ቀጥታ መስመር መኖር አለበት ከነሱ ጋር መነጋገር የሚችልበት መንገድ መኖር አለበት ትምህርት ቤቱ እና እንደሽቻ ሳይሆን አንድ ክፍል ለብቻው ማዘጋጀት አለበት ለማንኛውም በማንኛውም የስራ ሰዓት ላይ ወይ ደግሞ የትምህርት ሰዓት ላይ አንድ ሰው ምልክት ካሳየ ወይ መታመም አይነት ስሜት ካለ
እነዚህ የኮሮና ሴንተሩ ተነግሯቸው ምን ማድረግ እንዳለበት ትምርት ቤቱ ገና መመሪያ እስኪሰጠው ድረስ ለብቻው የታመመው ሰው ካልታመሙት ተማሪዎች ወይ ካልታመሙት ስታፎች መለየት የሚቻልበትን ሁኔታ መፍጠር አለበት ለብቻው መዘጋጀት አለበት እና በሂደትም ማወቅ ይችላል በስልክ ተነጋግረው ወይ ደግሞ መተውም ሊሆን ይችላል የኮሮና ሴንተር ሰራተኞች ሐኪሞችም ሆነ ጤና ባለሙያዎች መተው ሁኔታውን አይተው ሊወስኑ ይችላሉ ወደ መታከሚያ ቦታ ለመውሰድ ወይ ደግሞ ካልሆነም ደግሞ ወደ ቤት በጥንቃቄ ወደ ቤት ተልኮ ያ ሰው ቤት ውስጥ እንዲታከም ማድረግ ይችላል ይሄ እስኪከሰት ድረስ ግን ቢያንስ ከሌሎቹ መለያ ለብቻው ማስቀመጫ ቦታ ትምርት ቤቱ ማዘጋጀት መቻል አለበት። ይሄንን በሚያደርግበት ጊዜ ትምርት ቤቱ ቤተሰብም ደውሎ መናገር አለበት ቶሎ ቤተሰብ መስማት አለበት። ግን ይሄ ሁሉ ሲሚደረገው መለየቱን ለብቻ ተማሪው መለየቱን ወይ ደግሞ ስታፉን አስተማሪም ሊሆን ይችላል ሌላም የጽዳት ሰራተኛ ወይ ማንኛውም የግቢው ሰራተኛ ሊሆን ይችላል እነሱን በሚለዩበት ጊዜ ያለ ዲስክሪሚኔሽን ወይም ደግሞ የመገለል አይነት ስሜት ሳንፈጥርባቸው ምክንያቱም እስካሁን ድረስ በቃ ብዙ ስለ ኮሮና የተማርናቸው ነገሮች አሉ እና ሳውን እንደዚህ በጣም መጥፎ ስሜት እንዲሰማው በማድረግ አይደለም ምክንያቱም ብዙዎቻችን ላይ ሊገኝ ይችላል ቫይረሱ ጥንቃቄ ማድረግ ነው የሚጠበቅብን በመሃል ምልክት ከተከሰተ ደግሞ ምንም ድንጋጤ ሳንፈጥር ከሌላ ሰው ከሌላ ተማሪዎች ጋር ሼም ምናምን የሚባለው ነገር ሳንፈጥርበት ያንን ተማሪ ለብቻው ይሄንን ምናደርገው ተማሪውን ወደ ለብቻ ማቆያ ወይ ደግሞ ስታፉን ወደ ብቻ ማቆያ ምናደርገው ምንም አይነት መጥፎ ስሜት እንዲሰማው በማድረግ ሳይሆን በቃ ኖርማል ነገር እንደሆነ ለራሳቸው ሲባል እንደሆነ ያስረዳናቸው ሌላው ተማሪው አካባቢው በጣም ድንጋጤ ሳንፈጥር ቀስ ብሎ መሆን መቻል አለበት ምክንያቱም እስካሁን ድረስ ብዙ ስለ ኮሮና ብዙ ግንዛቤ አለን ብለን እናስባለን ይሄንን ሰው ማግለል ይሄን ያህል በጣም የግለት አይነት ስሜት ሳይሰማው መሆን አለበት ይሄንን ስራ መሰራት ያለበት ሌላው ከትምርት ቤቱ የሚጠበቀው ነገር ምንድነው የመቅረትን ፖሊሲ የትምርት ቤቱን ፖሊሲ መቀየር መቻል አለባቸው አሁን ሌላ ጊዜ ተማሪዎች ከትምርት ገበታቸው ሳይቀሩ አቴንዳንስ ፉል ሲኖራቸው ጥሩ ነገር እንደሆነና ሽልማት እንደሚያሰጥ አይነት ነገር ነው የሚደረገው ለማበረታታት ማለት ነው አሁን ላይ ግን ተማሪዎች ሲታመሙ መቅረት እንዲፈቀድላቸው ያ ማለት ግን ታመም ያለው ብሎ የሚቀር ተማሪ አይጠፋም ነገር ግን ያንን ነገር ከወላጆች ጋር ትምህርት ቤቱ ከወላጆች ጋር በመነጋገር ምን አይነት ምልክት እንዳለው በጣም የሚያመው ከሆነ ሳል ትኩሳት ራስ ምታት እነዚህ ምልክቶች ነገሮች ካሉት ትምርት ቤቱ እንዲቀር መፍቀድ አለበት የቀረውን ተማሪ ታዲያ ምን ማድረግ አለበት የትምርት ቤት የቤት አሳይመንት መስጠት ይሄ የቤት ስራ መስጠት የሬዲዮ ትምርት ካለ በቴሌቪዥን ትምርት ካለ በቪዲዮ ትምርት ካለው ትምርት ቤቱ ኦንላይን ትምርት መስጠት የሚችል ከሆነ ያንን ነገር በማድረግ ተማሪውን ማገዝ መቻል አለበት ከዛ በተጨማሪ በቂ ውቀት ማስጨበጥ ህፃናት በተለይ ትንሽ ለሆኑ ህፃናት ፕራይመሪ ስኩል ላሉ አንደኛ ደረጃ ተማሪዎች ማለት ነው እነሱ በጣም በቂ ግንዛቤ መኖር አለበት ምክንያቱም ከቤተሰብና ከአካባቢ ወይም ከማህበረሰብ ቀጥሎ በዋናነት ለተማሪዎች እውቀት የሚያስጨብጥ ትምህርት ቤት ስለሆነ ማለት ነው ስለዚህ ስለ ኮሮና ያለውን ማንኛውም ማወቅ ያለባቸውን ነገር አስጨብጦ ወደ ቤት መላክ የእናንተ ኃላፊነት ይሆናል ማለት ነው እሺ በተጨማሪ ደግሞ በጣም ብዙ ግንዛቤ ሌላቸው ቤተሰቦች ሊኖሩ ይችላሉ ምን ማለት ነው ቤት ሲሆኑ ህጻናቶች ወደ ትምህርት ቤት ከመሄዳቸው በፊት ማስፈራራት ከጓደኛ ጋር እንደዚህ ብታረግ ወይ የሆነ ነገር አለ አይደለ ሁሌ በቃ የፍርሃት ስሜትን የሚፈጥር ቤተሰብ ሊኖር ይችላል ያ ልጅ በቃ ጭንቅላቱ ትራውማታይዝድ ወይ ደግሞ በቃ በፍርሃት እንዲኖር የሚያደርግ ሊኖር ይችላል ይሄ ለወደፊቱ በተለይ ህጻናቶች ላይ ከሆነ እያደጉ ሲሄዱ ለወደፊቱ አንቲ ሶሻል ወይ ደግሞ ብዙ ይሄ የአይምሮ የስነልቦና ችግሮችን ሊያመጣ ይችላል ምክንያቱም አንድ ሰው የተፈጠረው ከሌላ ሰው ጋር ለመኖር ነው ከሌላ ሰው ጋር ግንኙነት እንዲኖረው ተደርጎ ነው ስለዚህ ይሄንን ማስተካከል የሚችለው ከቤተሰብ በኋላ ትምህርት ቤት ነው ትምርት ቤቱ ሳይኮሎጂካል የሆነ ወይ ደግሞ ስነልቦና ጫና ያለባቸው ልጆች ላይ ትንሽ ኢንፎርሜሽን በመስጠትም ሊሆን ይችላል ምክርም የምክር አገልግሎትን በመስጠት ሊሆን ይችላል እነዚህ ምንም አይነት ጥያቄዎችም ካላቸው በመመለስ ከጓደኞቻቸው ጋር ያላቸውን ግንኙነት ሴፍ በሆነ ጉዳት በሌለው መንገድ
ማስፋፋት መቻል አለበት ትምርት ቤቱ ግንዛቤ በማስጨበጥ ማለት ነው። ከዛ በተጨማሪ ደግሞ ትምርት ቤቶቹ ከመንግስት ጋርም በመነጋገር አንድ በተለይ መንግስት ትምርት ቤቶች ሲሆኑ አቅም የሌላቸው ተማሪዎች ሲኖሩ ብዙ ጫና የሚደርስባቸው ቤተሰቦች ይኖራሉ። ልጆችን ትምህርት ቤት ወደ መላክ እንኳን በስነ ስርዓቱ የማይችሉ አንዳንድ ዩኒፎርምና ልብስ እንኳን በስነ ስርዓቱ የሌላቸው ተማሪዎች ማለት ነው። እነሱ አሁን አብዛኛውን ጊዜ ማስክ ሲባል እንኳን አድርጉ ሲባሉ ላይቀይሩ ይችላሉ። ብዙ ትንሽ ቀላል ነገሮችን አሁን ደና ተማሪ ከሆነ አልኮል ራሱ ተሰጥቶት ሊሄድ ይችላል ወደ ትምህርት ቤት ከቤተሰብ ማለት ነው። ትምህርት ቤቶቹ እነዚህን ልጆች ችላ ማለት የለበትም፣ ማየት አለበት። ማስክ የሚቀይሩ ልጆችን ማየት አለበት። ትንሽ እንደቻለው መጠን ሰፖርት ለማድረግ አልኮል መዘጋጀትም አለበት በየክፍሉ ያለው። ለዚህ ነው ምክንያቱም አቅም የሌላቸው ልጆች ስለሚኖሩ ትምህርት ቤቶች ከመከፈታቸው በፊት እነዚህን ነገሮች በሙሉ ካዩ በኋላ መሆን አለበት። ከወላጆችና ከማህበረሰቡ ደግሞ ምን እንጠብቃለን የሚለውን ስናይ ከወላጅ የሚጠበቀው ዋነኛ ነገር የኮሮና ምልክትን አስረግጠው ማወቅ አለባቸው። ልጆቻቸው ሲታመሙ ማየት አለባቸው። ምንም አይነት የምግብ ፍላጎት መቀነስ ሲመጣ፣ የተለያየ የሳል የጉንፋን ምልክት አይነት ሲያሳዩ፣ ትኩሳት ካለ፣ እንደዚህ አይነት ነገሮችን ልጆቻችሁን በደንብ መከታተል ይጠበቅባቸዋል። ከዛ በተጨማሪ የመተላለፊያ መንገዶችን መናገር ከትምህርት ቤት ባሻገር ወላጅ ዋነኛ ሚናውን ስለሚጫወት እንዴት እንደሚተላለፍ ለልጆቻችሁ በደንብ መናገር አለባችሁ። ቅድም እንዳልነው ፌስ ማስክ በሚያምር ጨርቅ ወይ ከለር ባለው ነገር የተሰፋ ልጆች ሲያዩ የመሳብ ይሄ የአይንን የሚስብ አይነት ፌስ ማስክ ከመሰላቸው የመቀያየር ልምድ ሊኖር ይችላል። ምክንያቱም ሕጻናት እያለን እኛም እስክሪብቶ የሚያምር እስክሪብቶ ወይም የሚያምር እርሳስ ካየን ወይ ላጲስም ካለ እንቀያየር ስለነበረ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ልጆቻችሁን ምን ለብሶ እንደሄደ ምን ለብሶ እንደሚመለስ እነዚህ ነገሮችን መከታተል የወላጅ ድርሻ ነው። ከዛ በተጨማሪ እንዳይቀያየሩ መጠንቀቅ አለባችሁ፣ መከታተል አለባችሁ ማለት ነው። ሌላው ከወላጆች የሚጠበቀው ነገር ምንድን ነው? ልጄ ቢታመም ምን ማድረግ እችላለሁ ነው። ለምሳሌ አንድ ልጅ ቢታመም ቤት መቅረት እንዳለበት ነግረናቸዋል። ልጆቻችሁ ሲታመሙ ምንድነው ማድረግ የምችሉት? አንደኛ ቤት ማስቀረት ነው። ምክንያቱም ሆስፒታል መሄድ ወይም ደግሞ ትምህርት ቤት መሄድ የለባችሁም፣ ሌላ ሰው እንዳይበክል ማለት ነው። ኢንኬስ ከሆነ ኮሮና እርግጠኛ እስከምትሆኑ ድረስ ቤት መቆየት አለበት። ታዲያ ቤት ሲቆይ አሁን ትምህርት ቤት ሁሉም በጉጉት ነው አይደለም የሚሄደው፣ ምክንያቱም ለብዙ ወራት ተዘግቶ ስለነበረ ከጓደኞቻቸው ጋር መገናኘት፣ ከለመዱት ትምህርት ቤት ጋር መመለስ፣ አካባቢውን ማየት ስለሚፈልጉ ቤት ስታስቀሯቸው የስነ ልቦና ጫና ሊፈጠርባቸው ይችላል፣ ሊደብራቸው ይችላል፣ ሊጨነቁ ይችላሉ። ስለዚህ ይህን ነገር እናንተ እንዳይከሰት መከላከል አለባችሁ። ወላጅ ናችሁና ልጆቻችሁን የሚያስደስት ነገር ነጥሎ ማወቅ የእናንተ ኃላፊነት ነው። ስለዚህ የሚያስደስታቸውን ነገር ማድረግ፣ እዛው የሚወዱትን ምግብ መስራት ወይ የሚያጫውት የሆነ ፊልም ማሳየት፣ የህፃናት ፊልም፣ ስፖርታዊ ያው የልጅነት እዛው ግቢያቸው ውስጥ ኳስ እንዲጫወቱ ማድረግ፣ እንቅስቃሴ እንዲያደርጉ ማድረግ፣ በቃ ራሳቸውን ምንድን ነው ሪላክስ እንዲያደርጉ ማድረግ መቻል አለባችሁ። ልጆች ሲታመሙ ቤት መቅረት አለባቸው ማለት ግን ማለት ነው እንደ አድቫንቴጅ ተወስዶ ዝም ብሎ ሳይታመሙ ማስቀረት መቻል ማድረግ የለብንም። ምክንያቱም ህጻናቶች አሁን ትንሽ በትምህርት ወደኋላ ቀርተዋል። ስለዚህ በተቻለው መጠን አሁን በWHO በCDC በወጣው መመሪያ ማለት ነው በተቻለው መጠን ምንም ምልክት እስከሌለው ድረስ አንድ ህጻን ልጅ ትምህርት ቤት መቆየት መቻል አለበት፣ ትምህርት ቤት መሄድ አለበት። ምንም የሚያስቀረው ምክንያት መኖር የለበትም፣ በተቻለው በተነገሩት ጥንቃቄ መሀል ሲሆን ማለት። በተጨማሪ ደግሞ ቤተሰብ ማድረግ ያለበት እንደገና አውቃለሁ ብዙ ጊዜ አስተምረናቸዋል እስካሁን ድረስ ህጻናቶችን በቲቪም በየቦታውም በሬዲዮም በሁሉም በኩል ተነግሯል። እጅ አስተጣጠብ ሜተዱ እንዴት ነው፣ እንዴት መታጠብ እንዳለባቸው አንድ በአንድ መንገዱን አስረድተናል። ግን በተደጋጋሚ አሁን ትምህርት ቤት ከመግባታቸው በፊት እንደገና ማሳየት፣ እንደገና ሲታጠቡ ማየት፣ ሱፐርቫይዝ ማድረግ፣ ትምህርት ቤት ስትሄዱ እንደዚህ ነው የምትታጠቡት ብለው ማስረዳት መቻል አለብን። ያው ስለዚህ ወላጆች በቂ ግንዛቤ ሊኖራችሁ ይገባል ስለ ኮሮና። ምክንያቱም
ምንድነው አንዳንድ ወላጆች በቂ ግንዛቤ ከሌላቸው ልጆቻቸውን ከትምህርት ቤት እንዳይሄዱ እንደውም ብዙ ሰውም ሰምቻለሁ እንደዚህ ያረጉ ያሉ እንዳሉ ማለት ነውና ልጆቻቸውን አንድ አመት ከትምህርት ቤት ለማስቀረት የወሰኑ ሰዎች ሁላሉና ይሄን ነገር ማረግ ፈጽሞ አግባብ አይደለም። ልጆቻችሁ ላይ የሚያሳድረው ነው ስለነቦና ጫና እናንተ መረዳት መቻል አለባችሁ። ምክንያቱም አንድ ሰው እስቲ እናንተ ከስራ አንድ አመት ብትቀሩ እንደማለት ነው ለልጆቹም ከትምህርት ቤት አንድ አመት ማስቀረት ትልቅ ነገር ነው። ስለዚህ ምንም ችግር የለውም ዶክተር ኢዛቤል እንዳለችው እኔም እንዳልኩት ማረግ ያለባችሁ ነገር ከትምህርት ቤት በኩል ከእናንተ በኩል መደረግ ያለበት ነገር በደንብ ካረጋችሁ ምንም የሚፈጠር ችግር አይኖርም። ለዛሬ ዘንላችሁ የመጣ ነው ይሄን ነው በቂ ግንዛቤ ጨብጣችኋል ብለን እናስባለን። ጥያቄ ካላችሁ ኮሜንት ማድረግ እንዳትረሱ በተቻለውን መልሳለን። ላይክ ማድረግ እንዳትረሱ ሼር አድርጉ ሰብስክራይብ አድርጉ እናመሰግናለን።